አማራ ክልል አደጋ መከላከል ና ምግብ ዋስትና ማስተባበሪያ ኮሚሽን በክልሉ የተለያዩ አካባቢዎች ድርቅ መከሰቱን ገልጿል በዚህም 18 ሚሊየን የሚሆኑ ህብረተሰብ በድርቅ መጎዳቱን የክልሉ አደጋ መከላከልና ፕሮግራም ማስተባበሪያ ኮሚሽነር ዲያቆን ተስፋው ባታብል ተናግረዋል እንግዲህ በክልላችን በብዙ አካባቢዎች የ2015 16 የምርት ዘመን የዝናብ እጥረትን ተከትሎ ድርቅ ተከስቷል በተለይ ከፋ ያለ ችግር ያለባቸው የተከዜን ተፋሰስ ተከትሎ ስለሆነ የሰሜን ጎንደር ዋግ እንዲሁም ደግሞ ከማዕከላዊ ጎንደር ሶስት ወረዳዎች ኪንፋዝ በጋላ ና ሁለቱ በለሳዎች ከደቡብ ጎንደር ደግሞ መቀጣኋ ከሰሜን ወሉ ቡግና እንዲሁም በዛኛው ተፋሰስ በኩል ደቡብ ወሎ ና ኦሮሞ ብሔረሰብ ዞን በተወሰነ በከፊል ችግር አለባቸው ማለት ነው ወደ ዘጠኝ ዞኖች ወደ 43 ወረዳዎች እና አጠቃላይ ወደ 18 የሚሆን ማህበረሰብ በጥርቁ ተጠቂ እንደሆነ በተደርጋሚ በመረጃችን ለይተን መረጃውን ለሚዲያም የሰጠንበት ሁኔታ ነው ያለው ማለት ነው በድርቅ ተጎጆችን ለመታደግ ግብረስና ድርጅቶችና መንግስት በቅንጅት እየሰሩ መሆኑንም አስታውቀዋል ይህም መሰረት አድርጎ እንግዲህ የክልሉ መንግስት የፌዴራል መንግስትና ረጅት ድርጅቶች ድጋፍ እያደረጉ ነው ያሉት ሁላችንም እንደምናውቀው ቀደም ሲል ረጅት ድርጅቶች አቁመው ስለነበረ የክልሉ መንግስት ራሱ በጀት መድቦ ባለፈው ዓመት ከነበረን መጠባበቂያ በአራት 00 ሚሊዮን ብርገዝተን መጠባበቂያ ስለነበረን ከንሷ አንስተን ነው ለና ለተቸገሩ አካባቢዎች እየሰጠን የቆየ ነው በኋላም ደግሞ ወደ 430 ሚሊዮን ብር ተመድቦ በ300 ሚሊዮን ብር ገዝተ እያደረስን ያለ ነው ማለት ነው ከዚህ ውጭ የፌዴራል መንግስት ድጋፍ አድርጓል በመጀመሪያው ዙር ወደ ለ713 ተጠቃሚዎች አካባቢ በሁለተኛ ዙር ደግሞ ለ1 ሚሊየን ተጠቃሚዎች አካባቢ እንዲሁም በሌላም የሴፍቲነት ተጠቃሚዎች መሰረት አድርጎ የሚመጣ እና ችግረኞችን እዛ ውስጥ የሚያካት ወደ 277 ሚሊየንም ተጨምሮ ከዚህ ውጅ በየዞኑ ዞኑ እና በየወረዳ ያሉ ረጅ ድርጅቶች ወደ 17 ሚሊየን ብር የሚሆን እሱንም ድጋፍ ያደረጉበት ሁኔታ ነው ያለው ማለት ነው እና በርካታ ድጋፎች ተደርገዋን ባንኮች እና የልማት ድርጅቶች እነይህ ሁሉ ብር ለግሰው እህል ተገዝቶ የቀረበበት ሁኔታ ነው ያለው ማለት ነው እንግዲህ የድጋፋችን የትኩረት ማዕከልም ቅድም የጠቀስኳቸውን ዞኖች መሰረት ራድገን ነው እንግዲህ ረጅ ድርጅቶች ከታሳስ በኋላ ደግሞ ጀምረዋል ዩስሲይዲ ፈቅዱ ለምሳሌ ቁጥር አንድ ሰሜን ጎንደር ላይ ደብሎ ፊፒ ነው እየሰጠ ያለው ማለት ነው በሰሜን ጎንደር ዞን እና በዋግ ህምራ ብሔረሰብ አስተዳደር በድርቅ ለተጎዱ ወገኖች እየቀረበ ያለው ድጋፍ በቂ መሆኑን ገልጸዋል በማዕከላዊ ጎንደር ዞን በድርቅ የተጠቁ ወገኖች የሚደረገው ድጋፍ ውስንነት እንዳለበት አብራርተው በቀጣይ ድጋፍ ይደርሳቸዋል ብለዋል የሀፍት ጥረት ስላለ ደግሞ ችግር ያለበት እየተለየ መሰጠት ያለበት እኔ ሰሜን ጎንደር ደብፊፕ ያለ በቂ ነው ብለን ነው ዋግ ዋግምራ ላይ ደግሞ ጆብ አለ አመልድ አመልድ ነው የሚያደርሰው የነዚህ ይህም ቢሆን በቂ ነው ነው በቂ ነው ብለን የምንወስደው ነው ለምን ሰሜን ጎንደርም ክሪቲካል ችግር ያለባቸው ሶስት ሮዳዎች ናቸው ዋግም ሶስት ሮዳዎች ናቸው ግን በአጋጣሚ ይሄኛው ሌሎችንም በታሳቢ እየሸፈነ ነው የሚሄደው ማለት ነው አሁን መሰረታዊ ችግር ያለብን ማዕከላዊ ጎንደር ነው የማዕከላዊ ጎንደር በመንግስት ነው እየቀረበ ያለው የማዕከላዊ ጎንደር ማለት ነው በክልልና በፌዴራል መንግስት ስለሆነ እየቀረበ ያለው ማዕከላዊ ጎንደር ላይ ኪንፋዝ በገላና ሁለቱ በለሳ ላይ ተቆራርጦብናል በወቅቱ አላደረስንላቸው ስለዚህ አሁንም እየሄደ ነው ያለው እህል እየሄደ ነው ያለው እየተጓጓዘ ነው ያለው ተመድቦላቸው አሁንም ማለት ነው ዘገባው የዘጋቢያችን የሰዒድ ሙሐመድ ነው